ويانا تقراي تعواتي ويانا تقراي تعواتي ويانا تقراي تعواتي ويانا تقراي تعواتي ሰላም ጤና ይስጥልን ውድ ተመልካቾቻችን ከትግራይ ሚዲያ ሃውስ የሚተላለፍላችሁ ዝግጅታችን አሁን ጀምሯል። በዛሬው ዕለት ሚዲያ ዳሰሳን ነው ይዘን የቀረብነው። የአብይ አህመድ ሹመት በዓለም አቀፍ ሚዲያዎች እንዴት ተዘገበ የሚለውን የተለያዩ ሚዲያዎችን ይዘውት የወጡ ዘገባዎች ይዘንላችሁ ቀርበናል። ከዛ በተጨማሪም ስለ ኢትዮጵያ የተባሉትን ነገሮች ይዘን ቀርበናል። ከኛ ጋር ቆይታችሁ እንድትከታተሉን ከወዲሁ በአክብሮት ጋብዛለሁ። የመጀመሪያ ዝግጅቴ የሆነው እንግዲህ ወደ አገር ውስጥ ወደ ኢትዮጵያ ነው። እንግዲህ አብይ አህመድ ለሚቀጥሉት 5 ዓመታት ስልጣን ይዛለው ብሎ እንግዲህ በትላንትናው ዕለት ቃለ መሐላ ፈጽሟል። በዚሁ እንግዲህ አዲስ መንግስት እንደመሰረተ ነው የተናገረው። አዲሱ መንግስት ምን አይነት መንግስት ነው? 4 ኪሎ ስልጣን ላይ ያለው ቡድን ምን አይነት ቡድን ነው የሚለው አንድ ሰው ብቻ ፒክ ማድረግ ይበቃል። በተለይ ቁልፍ ቦታዎች ከያዙት ሰዎች መካከል አንዱ አገኘሁ ተሻገር ነው። አገኘሁ ተሻገር እንደምናቀው እንግዲህ በስድብ በተለያዩ በድንፋታው እንዲሁም በድንቁርናው የምናቀው አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ሆኖ ተሹመዋል። የፌዴሬሽን ምክር ቤት እንግዲህ ባይዘወይ የብሔር ብሔረሰቦች ማንነት የሚያስጠብቅ የክልሎች ድንበር የሚቆጣጠር የፌዴራል ስርዓቱን እንዲቀጥል ዋና ኃላፊነት ያለበት እንዲሁም የብሔር ብሔረሰቦችን መብት የሚያስከብረው የፌዴሬሽን ምክር ቤት እንግዲህ በእነ አገኘሁ ተሻገር እጅ ነው የወደቀው። ይሄ ምን ማለት ነው? በጣም በቀላሉ መረዳት ይቻላል። አገኘሁ ተሻገር ወደዛ እንዲገባ የተደረገበት ምክንያት እንግዲህ እንደሚታወቀው በአሁኑ ጊዜ የአማራ ተስፋፊ ኃይል ወልቃይትና ራያን ጨምሮ እንዲሁም ደራ የሚሉት እነሱ ከዛም አዲስ አበባና አንዳንድ ቦታዎች የኛ ናቸው የሚሏቸውን ቦታዎችን እነሱን በህጋዊ ሽፋን ለማካለል በሚያደርጉት ጥረት የፌዴሬሽን ምክር ቤት ዋናው ቁልፍ የሆነ መስሪያ ቤት ስለሆነ አገኘሁ ተሻገር እንዲቆጣጠረው ተደርገዋል። አገኘሁ ተሻገር እንደምናቀው የትግራይ ህዝብ ጠላቴ ነው፣ የትግራይ ህዝብ የአማራ ህዝብ ጠላት ነው ብሎ ህዝብን እንደ ህዝብ የሚሳደብ እጅግ ድንፋታም የሆነ እጅግ ነውጠኛ የሆነ ሰው ነው። እንግዲህ አገኘሁ ተሻገር የፌዴሬሽን ምክር ቤት መያዝ ማለት ስርዓቱ ምን አይነት ስርዓት እንደሆነ ከዚሁ በቃ ማየት ይቻላል። ይህ አሁን አብይ አህመድ አዲስ መንግስት መስርቻለሁ የሚለው ባገኘሁ ተሻገር ነው የሚመሰለው። በሌላ በኩል እንግዲህ በዚሁ ምርጫ ሰበብ የወልቃይት ኮሚቴ የሚባለው እንዲሁም የመተከል ኮሚቴ የሚባለው ኮሚቴዎቹ ወደዛ የደራ ኮሚቴ የሚባሉትም ወደ ፌዴሬሽን ምክር ቤት እንዲገቡ ተደርገዋል። ብዙ አባላቶቹ ወደ ፌዴሬሽን ምክር ቤት ገብተዋል። እንግዲህ እንደምናውቀው የማንነትና የወሰን ኮሚሽን የሚባል ፌክ የፈጠሩት ነገር አለ። እዛ 4 ኪሎ አካባቢ ሆን ተብሎ የትግራይ መሬት ለመቆረስ እንዲሁም የኦሮሚያን መሬት ለመዝረፍ ያሰቡት የቤኒሻንጉል ጨምሮ የነሱ እንግዲህ ኮሚቴዎች አሏቸው። ከነሱ ኮሚቴዎች እንግዲህ ወደ እነዚህ ወደ ፌዴሬሽን ምክር ቤት እንደገቡ ነው የሰማነው። ለማንኛውም የፌዴሬሽን ምክር ቤት ለትግራይ ህዝብ ምንም ማለት አይደለም፣ ምኑም አይደለም። የትግራይ ህዝብ በዚህ የፌዴሬሽን ምክር ቤት የሚባለው ነገር አንዳችም ለትግራይ ህዝብ የሚመለከት ፌዴሬሽን ምክር ቤት አይደለም። በዚህ ምርጫም አልተሳተፈም የትግራይ ህዝብ። በሁለተኛ እንደገና ይህ ህጋዊ ያልሆነ ፌዴሬሽን ምክር ቤት ስለሆነ አገኘሁ ተሻገር የያዘው ወይ ተመስገን ጥሩነህ የያዘው ምንም አይነት እንትን የለውም፣ ትርጉም የለውም ለትግራይ ህዝብ። ለማንኛውም ይሄ አስመላሽ ኮሚቴ የሚባለው የደራ አስመላሽ ኮሚቴ፣ የወልቃይት አስመላሽ ኮሚቴ እንዲሁም የራያ አስመላሽ ኮሚቴ የሚባለው ሰሞኑን ሰልፍ ሲያካሂድ ነው የሰነበተው። እስኪ አጭር ቪዲዮ አለች፣ ደራ ወልቃይት ራያ ያሉ ሰልፍ ሲያደርጉ እሷን ጋብዛቸዋለሁ።
አይሰማም። በጣም ነው የሚያስቁት እነዚህ ሰዎች ናቸው። እነዚህ የ16ኛ ክፍለ ዘመን አስተሳሰብ ያላቸው መሬት የፈለጉትን መሬት መስፋፋት ካልሆነ ህግና ስርዓት ማያውቁ በጣም በሚያሳፍር ሁኔታ ነው። አሁን ስታዩ ደረራ መተከል ምናምን ይላል። ይሄ በብሔር ብሔረሰቦች ላይ የታወጀ ጦርነት ነው የምንለው ያለ ምክንያት አይደለም። አሁን ከዚህ በላይ እንግዲህ ይሄ በቴሌቪዥን በራሳቸው ቴሌቪዥን ነው ደግሞ የሚተላለፈው። በአማራ ክልል ቴሌቪዥን የተላለፈ ዝግጅት ነው። እንዲህ አይነት እንግዲህ መተከል የሚሉት ደራ የሚሉት የኦሮሚያ ቦታ ነው። መተከል የሚሉት እንግዲህ እንደምናውቀው የቤኒሻንጉል ጉሙዝ ነው። ወልቃይትና ራያም የትግራይ ታሪካዊ መሬቶች ናቸው። ስለ መሬት ካነሳን ብዙ ነገር ማለት ይቻላል። የትግራይ መሬት እስከ አለውሃ ምላሽ ነው ህጋዊ መሬት የነበረው መሆን የነበረበት። በሌላ በኩል እንደገና እስከ ታች እስከ አብርሃ ጅራ የሚባለው አብዱራፊዕ የሚባለው እስከ መተማ ዮሐንስ ነው። በታሪክ ከሄድን ግን በፌደራል ስርዓቱ መሰረት የትግራይ መሬት የታወቀ ነው። አማራ ክልል የሚባል አልነበረም፣ በታሪክም አልነበረም። የፈጠረው ህዝባዊ ወያኔ ሓርነት ትግራይ ነው። የተሰጣቸው አሜን ብለው እንደመቀበል ግን እነሱ የማይሉት ነገር የለም። እስከ ሱዳን ድረስ እስከ አማራ ኦሮሚያ በሙሉ የኛ ነው ይላሉ። ትግራይ በሙሉ የኛ ነው ይላሉ። እስከ አክሱም ድረስ ይላሉ አንዳንዴ ሲያሳብዳቸው። በሌላ በኩል እንደገና እስከ አፋር ይላሉ። የማይሉት ቦታ የለም። ሁሉም መሬት የኛ ነው የሚሉት ሰዎች ናቸው። አሁን እንግዲህ የፌዴሬሽን ምክር ቤት የተቆጣጠሩት እነዚህ ሰዎች ናቸው ማለት ነው። እስኪ ወደ ሌላ ልወሰዳችሁ። እንግዲህ በነገው ዕለት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሰብአዊ ቀውስ አስመልክቶ ነገ አስቸኳይ ስብሰባ ጠርተዋል። የተባበሩት መንግስታት የጸጥታው ምክር ቤት በዚህ በሚካሄደው ስብሰባ እንግዲህ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ምክር ቤቱን ማብራሪያ ይሰጣሉ ተብለዋል። እንደሚታወቀው በአሁኑ ጊዜ በተባበሩት መንግስታት ድርጅትና በአቢይ አህመድ መካከል ከፍተኛ የሆነ ሰጣ ገባ ላይ ናቸው ያሉት። የመጀመሪያው ወደ ትግራይ ሰብአዊ እርዳታ ይግባ፣ መድኃኒት ይግባ የሚለው የዓለም አቀፉ ማህበረሰብ ከፍተኛ የሆነ ጫናዎች እያደረገ ነው ያለው፣ ጥሪ እያደረገ ነው ያለው። ፋሽስቱ አቢይ አህመድ እንግዲህ ከ6 ሚሊዮን በላይ የትግራይ ህዝብ ላለፉት 3 ወራት መድኃኒት ምግብ እንዳያገኝ መንገድ ዘግቶ በዚህ ወቅት እንግዲህ ብዙ ህፃናት እየሞቱ ናቸው። ሪፖርቱ እንደሚወጣ ያለው ከትግራይ የተባበሩት መንግስታት ድርጅትም ብዙ ጊዜ ጠይቀዋል ይህንን መንገድ እንዲከፈት። ይሁን እንጂ የትግራይን ህዝብ ለማጥፋት የተነሱ ጠላቶች አሁንም መንገዱን እንደዘጉት ነው ያሉት። በዚህ አንደኛው ጉዳይ ነው። ሁለተኛ እንደገና እንደምታውቁት ባለፈው ሳምንት እንግዲህ 7 የተባበሩት መንግስታት ድርጅት ሰራተኞች ከአዲስ አበባ እንዲወጡ አድርገዋል አቢይ አህመድ። ይህንንም በተመለከተ የተለያዩ ተቃውሞች እያስነሱ ነው፣ በኋላ አቀርብላችኋለሁ። በዚህ ጉዳይም እንግዲህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነገ አስቸኳይ ስብሰባ ጠርተዋል። ምን እንደሚሉ እንግዲህ ነገ ተከታትለን እናቀርባለን። በዚህ ጉዳይ ላይ እንግዲህ ከዓለም ማህበረሰብ ጋር ያለው ሰጣ ገባ ባለፈው እንግዲህ ሲቲ ኒውስ ይዞት የወጣው አንድ ዘገባ አለ። ምን አይነት ሰጣ ገባ ነው ያለው በተባበሩት መንግስታት ድርጅትና በኢትዮጵያ የሚለው እስከ አጭር ቪዲዮ አለች፣ እሱን አይተን እንመለሳለን። In northern Ethiopia, the United Nations says children and others are starving at the hands of the Ethiopian government. Now the country has given 7 senior UN officials 72 hours to leave. We consider that a really grave step. 7 staff across 3 agencies is extremely rare, if not unprecedented. Among those ordered expelled, officials coordinating relief efforts. The issue is not that we've been asked to stop operations. It is critically important that the humanitarian operation continues, and it does. At least 5.2 million people in Tigray urgently need help,
But the UN says in a new report, just 606 trucks have been allowed to enter the region since July 12, or 11% of the trucks needed. The report says 79% of some 15,000 pregnant and lactating women have been diagnosed with acute malnutrition in Tigray, and the level of moderate malnutrition among children under 5 is also exceeding global emergency threshold of 15% at about 18%, while cases of children with severe malnutrition is 2.4%, above the alarming 2% level. The UN has accused Ethiopia's government of using food as a weapon of war by blocking aid deliveries. In a statement, Ethiopia's foreign ministry said the UN officials were meddling in the internal affairs of the country and declared them persona non grata. It is the long-standing legal position of the organization not to accept the application of the doctrine of persona non grata. The Secretary General received a call today from the Prime Minister of Ethiopia, in which the Secretary General reiterated the position of the United Nations. The White House has reiterated a threat to impose sanctions on Ethiopian authorities, but did not say when. We agree with UN leaders. This is a stain on our collective conscience and it must stop. The UN says Ethiopia has no legal right to expel staff at the world's body, and its officials still remain in the country. Now, in a new statement Friday, Ethiopia's foreign ministry accused the UN, among other things, of diverting humanitarian assistance to the Tigray forces and spreading misinformation, though it didn't provide any evidence to back up those claims. በሚባል ሁኔታ ከዓለም ማህበረሰብ በሙሉ የተጣላ ቢኖር ይህን የፋሽስት አብይ አህመድ መንግስት ነው። ከሁሉም ዓለም ጋር ነው የተጣላው ኤክሰፕት ከነ ራሻና ሩሲያ ከመሳሰሉ አገራት በስተቀር ዓለም በሙሉ የተጣላ መንግስት ነው። በተለይ ከምዕራባውያን ጋር ይህንንም ለምሳሌ ምዕራባውያን ከአብይ አህመድ ጋር እየተጣሉ ያሉት 5.2 ሚሊዮን የትግራይ ህዝብ በረሃብ ሊሞት ነው። መንገድ ክፈት የራስህን ህዝብ እየገደልክ ነው የሚሉት ያሉት ምንም ያጣላ ነገር የላቸውም። ልክ ለምሳሌ ሚዲያ ላይ እንደሚወራው ለዓላዊነታችን ለመድፈር ነው እንደዚህ ነው ያ ውሸት ነው። ኢትዮጵያን እያፈረሰ ያለው አብይ አህመድ ነው። ኢትዮጵያን እያፈረሰ ያለው 4 ኪሎ ያለው መንግስት ነው። ለምሳሌ የኢትዮጵያ ህዝብ እንኳን የሚጠይቀው እኮ ያጣው ይሄን ስርዓት ለምሳሌ ባለፈው ጦርነት ሲጀምር ትግራይ ላይ የህግ ማስከበር ብሎ ነው የጀመረው። የህግ ማስከበር ብሎ የጀመረው ከዛ በኋላ ወደ ህልውና አመጣው። የህልውና ጉዳይ አለ። አሁን እንደገና አገር ኢትዮጵያ ሊያፈርስ ነው። እንደዚህ ሲል እንኳን የሚጠይቀው ሰው የለም። እንዴት ነው የምትቀያይረው ያለው? ከህግ ማስከበር ወደ አገር ማፍረስ እንዴት ሊሄድ ይችላል ብሎ የሚጠይቀው ሰው የለም። ስለዚህ የትግራይን ህዝብ ካልጠፋ ኢሳያስ አፈወርቂ ምስራቅ አፍሪካን መግዛት አይችልም። የትግራይ ህዝብ ካልጠፋ አብይ አህመድ ስልጣን ላይ የፌደራል ስርዓቱ አፍርሶ ስልጣን ላይ ንግስናው አሁን ትላንት እንትን ያለውን የንግስናውን ስልጣን ማስቀጠል አይችልም። የትግራይ ህዝብ ካልጠፋ የአማራ ተስፋፊው ኃይል የሚመኛትን ሚኒሊካዊት ኢትዮጵያ መመስረት አይችልም። ዛስዋ ያሁን ሶስቱ አንድ ላይ ሆነው ነው የትግራይን ህዝብ ለማጥፋት ተዘጋጅተው ያሉት። ኢሳያስ አፈወርቂ በምዕራብ በኩል ለምሳሌ በአሁኑ ጊዜ የምዕራብ ትግራይ ይዞት ያለው ኢሳያስ አፈወርቂ ነው። የአማራ ተስፋፊ ኃይል አቅም የለው ለቀዋል፣ ወደ መሃል አገር ሄደዋል። አሁን ኢሳያስ አፈወርቂ ይዞላቸዋል። በዛ በኩል እርዳታ እንዳይገባ ምዕራብ ትግራይን ተቆጣጥሮ እናንተ ሂዱ ተዋጉና እኔ ይዝላችኋለሁ ብሎ ይዞታል። በዚህ በኩል እንደገና የአማራ ተስፋፊ ኃይል እየተዋጋ ነው ያለው። በዛ በኩል በአፋር በኩል እንደገና የአብይ መንግስት ነኝ የሚለው የፋሽስት መንግስት መንገድ እህል እንዳይገባ ወደ ትግራይ ዘግተዋል። ስለዚህ ሶስቱ ተቀናጅተው ነው እየሰሩ ያሉት። ውጊያው ይሄ ነው እየተካሄደ ያለው ውጊያ ይሄ ነው። የህልውና ጉዳይ አይደለም፣ የአገር ጉዳይ አይደለም። የህልውና ጉዳይ ለትግራይ ህዝብ ብቻ ነው እና በዚህ ነው አሁን ከፍተኛ የሆነ ስጣ ገባ ያለውና ነገ የሚካሄደውን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንግዲህ የተባበሩት መንግስታት ድርጅት እነዚህ 7 የተባበሩት መንግስታት ሰራተኞቹ ማስወጣት አትችልም እያለው ነው ያለው። ማስወጣት አትችልም እያለው ነው። ለማንኛውም 7 ወጥተዋል። በአሁኑ ጊዜ በሌላ ቦታ ነው ያሉት፣ የት እንዳሉትም አልታወቁም። በኋላ ማቀርብላችኋለሁ ስለዚህ ጉዳይ። እንግዲህ ነገ ምን እንደሚወሰን እንሰማለን። አዘርዋይስ ግን የትግራይ ህዝብ ግን በአሁኑ ጊዜ እየሞተ ነው ያለው በዚህ በአብይ አህመድ። ሲቲ ኒውስም ይዞት የቀረበው ዘገባው ምንድነው የሚለው? አብይ አህመድ ምግብ እንደ ጦር መሳሪያ እየተጠቀመበት ነው። ማስራብ እንደ ጦር መሳሪያ ነው እየተጠቀመበት ያለው። በጦር መሳሪያ ማሸነፍ ያልቻሉት የትግራይ ህዝብ ማሸነፍ ያልቻሉት ማጥፋት ያልቻሉት አሁን በረሃብ ሊያጠፉት እንትን ያሉት ነውና
ትልቅ ወንጀል ነው እየፈጸመ ያለው የፋሽስቱ የአብይ አህመድ። እንግዲህ የነገው ስብሰባ የምናየው ጉዳይ ይሆናል። ሌላው እንግዲህ በአብይ አህመድ ሹመት ላይ የተለያዩ ሚዲያዎች እንዴት አድርገው ነው እየዘገቡ ያሉት የሚለው የተለያዩ ኢንፎርሜሽኖች ይዤላችሁ ቀርብ ያለው። የመጀመሪያው ወርልድ ፒስ ፋውንዴሽን ይዞት የቀረበውን እንዲህ ይላል። ረሃብና ፌስታ በኢትዮጵያ። የዛሬዋ ኢትዮጵያ ሁለት ተጻራሪ ነገሮችን በግልጽ የሚስተዋልበት መሬት ሆናለች። ረሃብና ፌስታ። በአዲስ አበባ ከተማ የዛሬ 100 ዓመታት አካባቢ የአጼ ኃይለ ሥላሴ የንግስና በዓል ሲካሄድ ከወጣው ከፍተኛ ወጪ እና ከተደረገው ፌስታ በኋላ ለመጀመሪያ ጊዜ የጠቅላይ ሚኒስትር አብይ አህመድ በዓለ ሹመት እጅግ ብዙ ወጪ የወጣበት ፌስታና ዳንኬራ የተደረገበት ሹመት ነው። በጣም ብዙ ተሳታፊ የተገኘበት ስብሰባ፣ ሰልፎች፣ አገራዊ ስነ ስርዓት እንዲሁም የኢትዮጵያን ሉዓላዊነት በኩራት የሚገለጽበት የተለያዩ ንግግሮችን ተደምጦበታል። በተለይ ደግሞ ከፍተኛ የሆነ ወጪና ከፍተኛ የሆነ ፌስታ ተደርገዋል። በተቃራኒው በትግራይ ውስጥ በተፈጠረው ሰው ሰራሽ ረሃብ ምክንያት ሕፃናት እየሞቱ ናቸው። ሆስፒታሎችና ክሊኒኮች በመድኃኒት እጥረት ምክንያት ስራቸው እያቆሙ ናቸው። በረሃብ በበሽታና በእርዛት የሚሰቃዩ ሕፃናትም ሕክምና ማግኘት አልቻሉም። የተባበሩት መንግስታት ድርጅት እስከ አሁን ካወጣቸው ሪፖርቶች እጅግ የሚረብሽ ሪፖርት በቅርቡ አውጥተዋል። ይኸውም ከ5 ነፍሰ ጡርና ጡት የሚያጠቡ የትግራይ እናቶች መካከል 4ቱ በከባድ የተመጣጠነ የምግብ እጥረት ተጠቅተዋል። ይህ ሁኔታ ደግሞ በሞራል በኩል ተቀባይነት የለውም። በፖለቲካም እጅግ አደገኛ ሁኔታ ነው። የተባበሩት መንግስታት ድርጅት እንደገለጸው የኢትዮጵያ መንግስት ወደ ትግራይ መድኃኒትና የሰብአዊ እርዳታዎች እንዳይገቡ ከልክሎ ይገኛል። በተመሳሳይ ባለፉት ቀናት በሰብአዊ ስራዎች ተሰማርተው የነበሩት 7 የተባበሩት መንግስታት ድርጅት ሰራተኞች ከሀገር እንዲባረሩ ተደርገዋል። አብይ አህመድ የትግራይ ህዝብ እጁ እስኪሰጥ ድረስ በረሃብ ለመቅጣት ቆርጦ እንደተነሳ በግልጽ እያሳየ ነው። አሁን ያለው ችግር ለሚቀጥሉት ወራትም ሊቀጥል ይችላል። ሌላው በአሁኑ ጊዜ በረሃብ ምክንያት ቀስ በቀስ እየሞቱ ያሉት ሕፃናትና የትግራይ እናቶች ጉዳይ ለአብይ አህመድ የሚያስጨንቅ ጉዳይ አይደለም። ከዛ ይልቅ አብይ አህመድ በትክክለኛ መንገድ እንዳለና አገሪቱም ወደ ትክክለኛ ታሪካዊ ቦታዋ እየመለሳት መሆኑን በኩራት ይናገራል። ሕዝባቸው እየተራበ ፌስታና ዳንኬራ ማካሄድ የኢትዮጵያ መሪዎች ታሪክ ሆነዋል። በአሁኑ ጊዜ ሚሊዮኖች በትግራይ ለሞት አፋፍ ላይ ተዳርገው ይገኛሉ። በአዲስ አበባ ደግሞ ከፍተኛ ፌስታ የታየበት የአብይ አህመድ ስልጣን ተራዝመዋል ይላል። እንግዲህ የዓለም ሚዲያዎች ምንም መጨመር አያስፈልግም። በእንዲህ አይነት ሁኔታ ነው የኢትዮጵያ ሁኔታ እየዘገቡት ያሉት። እስኪ በዚህ ጉዳይ ላይ ሮይተርስ ይዞት የወጣ ቪዲዮ ልጋብዛችሁ። Abiy Ahmed was sworn in for a new 5-year term on Monday. Ethiopia's Prime Minister afterwards telling a crowd of thousands he would protect the country from foreign interference amid an internationally criticized war in the northern Tigray region. At a ceremony in Addis Ababa, Abiy denounced the leadership of the rebellious Tigrayan forces, but offered little hint as to whether he would pursue an offensive to claw back lost territory. We should realize that the political and economic problems that have accumulated over the years can't be solved by the leadership and solutions provided by one party alone. So we shall rise to work together hand in hand. But the vote was also overshadowed by an opposition boycott and violence, including the war in Tigray. Although the 6th national election couldn't be said to be free from all blemishes and as successful as we desired it would be, it has opened up a new chapter to actualize the dream of establishing and sustaining a democratic system, which had been a question for a long time. It's opened a new chapter and made us move one step forward.
Conflict broke out in Tigray 11 months ago between federal troops and forces loyal to the Tigray People's Liberation Front. The United Nations says hundreds of thousands of people are experiencing famine conditions due to a government aid blockade. The government denies it is preventing aid deliveries. On Thursday, Ethiopia announced the expulsion of 7 senior UN officials, accused of various actions including diverting aid and communication equipment to the TPLF. The UN says those accusations are false. እንግዲህ ሮይተርስ እንደዘገበው በዓለም የተገለለው መሪ በአገሩ ውስጥ በእንዲህ አይነት ሁኔታ ስልጣኑን አራዝሞታል ያሉት ነው። የትግራይ ጦርነት ሚሊዮኖች በረሃብ አፋፍ ላይ ያሉ የተለያዩ በአገሪቷም በተለያዩ አካባቢዎች ጦርነት ያለ ሰው እየተሰደደ በኢኮኖሚ ውድቀት አገሪቷ ከፍተኛ ቀውስ ላይ ያለች አብይ አህመድ በእንዲህ አይነት ሁኔታ ለመጀመሪያ ጊዜ ፒስ ፋውንዴሽን ወርልድ ፒስ ፋውንዴሽን እንዳለው ባለፉት 100 ዓመታት በእንዲህ አይነት ሁኔታ በኢትዮጵያ ውስጥ ተደርጎ አይታወቅም። ይህን ያህል ወጪ አድርጎ የሰባተኛው ንግስናውን ነው እንግዲህ አብይ አህመድ ያስቀጠለው። በእንዲህ አይነት ሁኔታ አብይ አህመድ እንዲህ አይነት ከፍተኛ የሆነ ቁጥር ያለው ሰው ጠርቶ ወይንም የተለያዩ በሚሊዮኖች ወጪ አውጥቶ ስልጣኑ ቢያራዝም ህጋዊ ሊሆን አይችልም። እንኳን አብይ አህመድ ይቅርና ከዚህ በፊት የነበረው የኢህአዴግ መንግስትም 100% አሸንፍ ያለው ብሎ ልክ በ3 እና በ4ኛ ወሩ ነው አመጽ የተነሳው። የአብይ አህመድ መንግስትማ የደከመ መንግስት ነው። ኢትዮጵያ ውስጥ ማስተዳደር ያልቻለ መንግስት ነው። ስለዚህ በእንዲህ አይነት በጣም በሚገርም ሁኔታ ነው አብይ አህመድ ለየት ያለ ስነ ስርዓት ያደረገው። ታሪክ ራሱ ይደግማል ይላሉ። ታሪክ ራሱ ይደግማል። በተለያየ ጊዜም አንድ ስክሪንሾት አሳያችኋለሁ። ታሪክ ራሱ ይደግማል ይላል። ለምሳሌ በ1924 ዓመተ ምህረት ከፍተኛ ድርቅ በተከሰተበት ወቅት በተለይ በትግራይ አካባቢ ክፉ ቀን ተብሎ የሚታወቀው በትግራይና በወሎ አካባቢ ከፍተኛ ረሃብ በነበረበት ጊዜ በ1924 አጼ ኃይለ ሥላሴ የዛኔ የራሳቸው የንግስና በዓል ልክ እንደ አብይ አህመድ ሚሊዮኖች ያወጡበት ጊዜ ነበር በዛው ጊዜ። በሌላ በኩል እንደገና በ1965 ዓመተ ምህረት የወሎና የትግራይ ህዝብ በረሃብ ሲያልቅ ንጉስ ኃይለ ሥላሴ ለ80ኛ ዓመት ልደታቸው ከፍተኛ የሆነ ወጪ አውጥተዋል። በሌላ በኩል እንደገና በ1977 ዓመተ ምህረት የትግራይ ህዝብ በረሃብ ያለቀ የሰሜን ወሎ ህዝብ በረሃብ ያለቀ አብዛኛው ክፍለ ሀገሮች ወደ 10 የሚሆኑ ክፍለ ሀገሮች ተርቦ ባለበት ጊዜ የኢሰፓ አኮ የሚባለው የነበረው ወይንም የደርግ ስርዓት 10ኛውን የአብዮት በዓል በሚል በሚሊዮኖች የሚቆጠር ገንዘብ አውጥቶ ሲያፈስ ነበር። አሁንም በ2014 ዓመተ ምህረትም የትግራይ ህዝብ 6 ሚሊዮን ህዝብ በላይ ላለፉት 3 ወራት መድኃኒትና ምግብ እንዳይገባበት ተከልክሎ በሞት አፋፍ ላይ ያለ አብይ አህመድ እንደገና በሚሊዮኖች የሚቆጠር ገንዘብ አውጥቶ ነው እንግዲህ የንግስናውን ስልጣኑ ያራዘመው። ስለዚህ በኢትዮጵያ ታሪክ ራሱ ነው የሚደግመው ያለው። ታሪክ እየደገመ ነው። ግን እስከ መቼ ድረስ ነው ታሪክ እንደዚህ እየደገመ የሚሄደው? ሌላ ጉዳይ ነው። በእርግጠኝነት መናገር የምችለው ግን የትግራይ ህዝብ ከእንግዲህ ተምረዋል። ከዚህ በኋላ ታሪክ በትግራይ ህዝብ ላይ እንደማይደገም በእርግጠኝነት መናገር ይቻላል። ምክንያቱም የትግራይ ህዝብ በታሪኩ በእንዲህ አይነት ውርደት፣ እንዲህ አይነት ስቃይ፣ እንዲህ አይነት ጥቃት ደርሶበት አያውቅም። የትግራይ ህዝብ እንደ ህዝብ መኖር ከጀመረበት በተለይ እንደ ህዝብ እንደ ብሔር መኖር የጀመረበት የትግራይ ህዝብ እንደ ብሔር የተደራጀበት ከ3500 ዓመታት በላይ አድርገዋል። በዛን ጊዜ ውስጥ በዛ በ3000 ዓመታት ውስጥ እስከ አሁን ድረስ አላየንም። በየትኛውም ታሪክ የትግራይ ህዝብ እንዲህ አይነት ሁኔታ የተጠቃበት ዘመን የለም። ስለዚህ ይህንን የመጨረሻ ጊዜ ነው ብለን ተስፋ እናደርጋለን። የትግራይ ህዝብ ከዚህ ከፍተኛ የሆነ ትምህርት ይወስዳል። ለማንኛውም አብይ አህመድ በእንዲህ አይነት ሁኔታ አክብረዋል። ሚሊዮኖች የሚገመት ገንዘብ ምናልባት ከ200 ከ300 ሚሊዮን በላይ ወጪ አውጥቶ ሊሆን ይችላል። ከፍተኛ የሆነ ገንዘብ ነው። አብዛኛው ሰው እንግዲህ ተከፍሎት ነው ወደ መስቀል አደባባይ አብዛኛው እነዚህ ሁሉም ሳይሆን አብዛኛው የተከፈለውና ብዙ ገንዘብ የወጣበት ስነ ስርዓት ነው ያካሄደው። ትግራይ ውስጥስ ምን ይመስላል? ምን አይነት ሁኔታ ነው ያለው? የአብይ አህመድ ጭፈራ፣ የአብይ አህመድ ዳንኬራ አይተናል። እስኪ ትግራይ ቴሌቪዥንስ ይዞት የወጣው ዛሬ ልጋብዛችሁ።
ፋሽስቱ የአብይ አህመድ ቡድን ከቦና አስርቦ ለትግራይ ህዝብ ለማንበርከክ እያደረገው ያለው ስራ አጠናክሮ ቀጥሎበታል። በዚህም በርካታ ቁጥር ያላቸው ህፃናትና እናቶች ለረሃብ አደጋ እየተጋለጡ ይገኛሉ። በወራሪ ኃይሎች በተፈጸመብን ግፍ አሁን ላይ ከና 5 ልጆቼ የምንበላው አጥተን ለረሃብ ተጋልጠናል የሚሉት የቡራ ሰለዋ ነዋሪ ወይዘሮ ጽራይ ረዳኢ 2 ልጆቼ በረሃብ ምክንያት ለከፋ አደጋ ስለተዳረጉ በመቀለ የካቲት 11 ሆስፒታል ለማሳከም መጥቻለሁ ብለዋል። ላጠማዩ እህላተን ልጆቼ በረሃቡ ተጠቅተው ነበር። ከዛም ሲጨንቀኝ ወደዚህ ሆስፒታል መጣሁኝ። መጀመሪያ ረሃብ ተቋጥሯቸው ስለነበር አጥንታቸው ወጥቶ ነበር። እናም ሊሞቱብኝ ሲሉ 3 እቤት የተውኳቸው ልጆቼ ምንም የሚላስ የሚቀመስ ሳልተውላቸው ነው የመጣሁት። ወይዘሮ ዘውዱ ኃይለ በበኩሏ በሳምረ ወረዳ ባንክና ሌሎች አገልግሎት ሰጪ ተቋማት ስለተዘጉ ያለን ብር ከባንክ አውጥተን የፈለግነው ሸምተን እንዳንበላ በፋሽስት አብይ አህመድ ቡድን ተከልክለን ለረሃብና በሽታ ተጋልጠና ስትል ትገልጻለች። ምንም ነገር ይወስዲ ምንም ነገር ሌለ ልጄ ታሞብኝ ነው ከሳምረ የመጣሁት። ምንም ነገርም አይወስድም። የፈለግነው ነገር ገዝተን እንዳናደርግ እንኳን በሳምረ ይሁን እዚህ ባንክ ተዘግቷል። ደሞዝም ተቋርጧል እና ምንም ነገር የለንም። አማራጭ ሳጣ ነው ወደዚህ ይዤ የመጣሁት። በህፃናት እየታየ ያለው የምግብ እጥረትና የመድኃኒት እጦት በህፃናት እድገት ላይ የሚያሳድረው ጫና ከፍተኛ እንደሆነ የገለጹት የህፃናት ሐኪም የሆኑት ወይዘሮ ፍሮዌኒ ገብረ ህይወት ናቸው። ሓደ ናይ ተሐሳስባ አቅም ናይ እቤት እንትኑ ይጉድቦ እዩ ማለት እዩ። አንድ ህፃን በተገቢው መንገድ ካልተመገበና ተመጣጣኝ ምግብ ካላገኘ የእድገት ሂደቱን ይገደባል። እንደ ጤናማ ህፃን ሆኖ አያድግም፣ አያስብም፣ እንዳይማርም ያደርገዋል። እዚህ ከኛ ጋር ክትትል የምናደርግላቸው በውጭ ሆነው የሚታከሙ 72 ህፃናት አሉን። እዚህም 9 ህፃናቶች አሉ። እነዚህ በሙሉ ስታያቸው የረሃብ አደጋው ምን ያክል ተጽዕኖ እያደረገባቸው መሆኑን ነው የሚያሳየው። መንገድና አገልግሎት ሰጪ ተቋማት በመዘጋታቸው በሆስፒታሉ ከፍተኛ የመድኃኒት እጦት እንዳጋጠመ በመግለጽ ህፃናቱ ለማከም አስቸጋሪ እንደሆነም አክለው ገልጸዋል። ከባቢ 172 ህፃናት አለውና አብ ክትትል ዘለው በአጠቃላይ 172 የሚሆኑ ህፃናቶች ክትትል እየተደረገባቸው ነው ያለው። ስለዚህ ለነዚህ ህፃናቶች ይዘውት የሚሄዱት መድኃኒት የለም። መሆን የነበረበት ግን ይዘው መሄድ ነበረባቸው። የምግብ እጥረት መድኃኒት በነፃ የሚሰጥ ነው የነበረው። ሁኔታው ግን ይህን ስለማይፈቅድ ሁሉንም በመዘጋጋቱ ምክንያት መድኃኒት የሚገባበት ሰዓትም ስላልሆነ ግን ሁሉም የመድኃኒት ቦታዎች ዝግ ናቸው። ባንክም ተዘግቷል። በከፍተኛ ችግር ላይ ነው ያለነው። በሆስፒታሉ ከ72 በላይ ህፃናት ግልጋሎት እየተሰጠ እንዳለ የገለጹት የሆስፒታሉ ስራ አስኪያጅ ወይዘሮ ፍሮዌኒ ኃይለ ማርያም ረሃቡ ለህፃናትና አጥቢ እናቶች በከፍተኛ ሁኔታ እየጎዳ እንዳለም አብራርተዋል። እንግዲህ ይህ ጉዳይ ለሌሎች ኢትዮጵያውያን ምንም ላይ መስል ላይ ሆን ይችላል ወይ ፕሮፓጋንዳ ሊመስላቸው ይችላል ወይ የተለያየ ምክንያት ሊሰጡበት ይችላል። ይህ ግን ለትግራይ ህዝብ የሞት ፍርድ የተፈረደበት ሁኔታ ነው ያለው። በዚህ ወቅት የትግራይ ህዝብ ሞት ተፈርዶበታል። በአብይ አህመድና በተባባሪዎቹ ከሱ ጋር የሚሰሩት ያሉት የትግራይ ህዝብ ረሃብን እንደ ጦር መሳሪያ በመጠቀም መድኃኒትና የተለያዩ አገልግሎቶች እንዳይገቡ ተደርጎ አሁን እንግዲህ ህፃናትን በዚህ ሁኔታ እየሞቱ ነው ያሉት። ወደ ሌላ ወስዳቸዋለሁ። በዚህ አብይ አህመድ ትላንት በንግስናው ጊዜ አንድም የምዕራብ አገር አልተገኘም። በዚህ ወቅት አብይ አህመድ እንግዲህ የተገለለ ሰው ነው ብለናል። በምዕራባውያን ዘንድ ጥቂት የአፍሪካ መሪዎች ናቸው እንግዲህ የተገኙት። አብይ አህመድ መጀመሪያውኑ ብዛት ላላቸው የአፍሪካ መሪዎች ነበር እንዲገኙለት ጥሪ ያደረገው። የአረብ መሪዎችን ጨምሮ አብዛኛውን አልተገኘም። አብይ አህመድ እንዴት ነው አሁንስ የዓለም አቀፍ ሚዲያዎች እንዴት ነው እየዘገቡ ያሉት ስለ አብይ አህመድ የሚለው? ፍራንስ 24 እንዲህ ብለዋል። አብይ አህመድ ይላል ከኖቤል ተሸላሚነት ወደ የጦርነት መሪነት መጀመሪያ ወደ ስልጣን ሲመጣ በአገሪቱ ዘርፈ ብዙ ውጤቶች ወይንም ለውጦች እንደሚያመጣ ቃል የገባው አብይ አህመድ የኖቤል የሰላም ሽልማት ተሸልሞ ነበር። አሁን አብይ አህመድ ለሁለተኛ 5 ዓመት የስልጣን ዘመን ቃለ መሐላ ፈጽመዋል። ይሁን እንጂ መጀመሪያ ወደ ስልጣን ሲመጣ የገባውን ቃልና ለውጥ ያመጣል ተብሎ በብዙዎች ዘንድ ተስፋ ተደርጎበት የነበረው አብይ አህመድ በአብዛኛዎቹ በአሁኑ ጊዜ ተስፋቸው ተማጠዋል። እንደ አውሮፓውያን አቆጣጠር በ2019 የኖቤል ሰላም ሽልማት የተሸለመው አብይ አህመድ ሽልማቱ ሲቀበል ጦርነት ማለት ለሁሉም ተሳታፊዎች የገሃነም መንገድ ነው ሲል
ስለ ጦርነት ክፋት ተናግሮ ነበር። ብዙዎችም አጨብጭበውለት ነበር። አሁን ግን ራሱ ጦርነት እየመራ ነው። እስከ አሁን ድረስ በ10 ሺዎች የሚገመት ሰዎች የገደለና በመቶ ሺዎች ለሚቆጠሩ ህዝብ ለረሃብ ያጋለጠው ጦርነት እንዲያቆም በዓለም አቀፍ ደረጃ እየተደረገ ያለውን ጥሪና ጫና አብይ አህመድ አሻፈረኝ ብለዋል። አብይ አህመድ ከትልቅ ክብር ባንዴ እንዲህ መውደቁ ለማሰቡም ይከብዳል። በ2 ዓመት ውስጥ ከኖቤል ተሸላሚነት ወደ የተገለለ መሪ ተለውጠዋል ሲል በአትላንቲክ ካውንስል የአፍሪካ ማዕከል ተመራማሪ የሆነው ካሜሮን ሁድሰን ይናገራል። ካሜሮን ሁድሰን ጨምሮ እንደገለጸው ምዕራባውያን በአንድ ቃል የገባላቸው መሪ ተማምነው ሲወድቁ ማየት አብይ አህመድ የመጀመሪያ መሪ አይደለም። ከ2 ዓመት በፊት በዓለም አቀፍ ደረጃ ይሁን በአገር ውስጥ ትልቅ ክብርና ተቀባይነት የነበረው አብይ አህመድ አሁን ክብሩ አጥቶ ሚሊዮኖች ለአደጋ ያጋለጠውን ጦርነት በበላይነት እየመራ ይገኛል። አብይ አህመድ ማለት ልክ በመንታ መንገድ ላይ የሚጓዝ የጠፋ ሕፃን ልጅ ባህሪ አለው። ወደ ኋላ እንዳይመለስ የተነሳበት ቦታ አያቅም፣ ወደፊት እንዳይሄድ ደግሞ ወዴት እንደሚሄድ አያቅም ሲሉ ፕሮፌሰር መራራ ጉዲና ለኤኤፍፒ ተናግረዋል። በዚህ ወቅት አብይ አህመድ በከፈተው ጦርነት ሚሊዮኖችን ለአደጋ ተጋልጠዋል። በተለይ ደግሞ ወደ ትግራይ የሰብአዊ እርዳታ እንዳይገባ መንገድ በመዝጋት በሚሊዮኖች ሰዎች ለረሃብ ተጋልጠዋል። አብይ አህመድ ትላንት የኖቤል ተሸላሚ አብይ አህመድ ትላንት በብዙዎች ዘንድ ከፍተኛ አድናቆት የነበረው ሰው ዛሬ ጦርነት እየመራ ይገኛል ይላል የፍራንስ 24 ወይም ፍራንስ 24 ዘገባ። እስኪ ቲአርቲ አብይ አህመድ በኖቤል ሽልማት ወቅት ምን ብሎ ነበር፣ አሁንስ ምን እያደረገ ነው ብሎ አነጻጽሮ ያቀረቡት ቪዲዮ ማለች። እሷን ጋብዛቸዋለሁ። An ambitious politician who rose to power after years of political turmoil in Ethiopia, Abiy Ahmed took over as prime minister in 2018, promising reform, democracy, tolerance, and reconciliation. It brought hope and optimism to many in the country, and initially, he lived up to expectations. His appointment saw banned opposition parties allowed to re-enter politics, women appointed to cabinet, and most notably, a peace deal with Eritrea, which earned him a Nobel Peace Prize. War is the epitome of fail for all involved. I know because I have been there and back. I have seen brothers slaughtering brothers on the battlefield. I have seen older men, women and children trembling in terror under the deadly shower of bullets and artillery shells. However, just 9 months after he delivered that speech in Oslo, tensions boiled over with the Tigray People's Liberation Front, a rebel group in Ethiopia's northern region, and a bloody civil war began. Both sides in the conflict have been accused of widespread human rights abuses. The fighting continues unabated. Thousands have been killed, and more than 2 million have been forced to flee their homes. And aid has been blocked from entering the region, despite warnings by humanitarian organizations that millions are being pushed into famine-like conditions. The crisis in Tigray and growing frustrations among his people over marginalization led him to take a page from the playbook of the country's former leaders: crackdowns, mass arrests, and police brutality. ቲአርቲ ይዞት የወጣው እንግዲህ አብይ አህመድ በ2019 እንደ አውሮፓውያን አቆጣጠር በኖርዌይ የሰላም ሽልማት ሲሸለም ነው። ጦርነት ይላል የሲኦል መንገድ ነው፣ ጦርነት የሚመርጡ ሰዎች ጤነኞች አይደሉም ብሎ ነው የሚናገረው እዛው። እንግዲህ አብይ አህመድ ማለት መጀመሪያ ያታለለው ኢህአዴግን ነው። ኢህአዴግ አታለለ፣ ኢህአዴግን አፈረሰ። ከዛ በኋላ የኢትዮጵያን ህዝብ አታለለ፣ ወደ ስልጣን ወጣ። አሁን የዓለም ማህበረሰብንም አታለለ፣ የኖቤል ሽልማት ተሸለመ። አሁን የመጨረሻ እንደገና ኢትዮጵያን እያፈረሰ ያለ ሰው ነው። ስንቱን ነው ያታለለው? አብይ አህመድ ያላታለለው የለም። በዛ ምንድነው የሚሉት ጤፍ በሚቆላ ምላሱ ስንቱን አታለዋል። ልክ አሁን ሲናገር እዛው ዓለም በኖርዌይ በተለይ ሲናገር ጦርነት ማለት የሲኦል መንገድ ነው እያለ ነው።
አብይ አህመድ በከፈተው ጦርነት ግን አሁን ሚሊዮኖች እያለቁ ነው። ሚሊዮኖች ወደ ሲኦል እየላከ ነው። እና እንዲህ አይነት አታላይ ሰው በዚህ ምድር ላይ ማለት በጣም ጥቂቶች ናቸው ከእንዲህ አይነት በጣም አታላዮች የሆኑ ሰዎች። ለማንኛውም የአብይ አህመድ አታላይነት የዓለም አቀፍ ሚዲያዎች እንዲህ ናቸው እየዘገቡት ያሉት። ትላንት ምን ብሎ ነበር፣ አሁንስ ምንድነው ያለው እያሉ ልክ አሁን ቲአርቲ ይዞት የወጣው። ሌላው ኤኤፍፒ በያሁ ኒውስ ይዞት የወጣውም እንዲህ ይላል። በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት በቀጠለበት ወቅት አብይ አህመድ ለሁለተኛ የስልጣን ዘመን ቃለ መሐላ ፈጽመዋል። ከ5 ሚሊዮን ህዝብ በላይ ለሰብአዊ ቀውስ የዳረገ ከ2.4 ሚሊዮን ህዝብ በላይ ከቀያቸውን ያፈናቀለ እንዲሁም በ10 ሺዎች የሚቆጠሩ ሰዎች ህይወታቸው ያጡበት የሰሜኑ ጦርነት በተቀጣጠለበት ወቅት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለሁለተኛ የ5 ዓመት የስልጣን ጊዜ ቃለ መሐላ ፈጽመዋል። በአንድ ወቅት የአካባቢውን የሰላም ሐዋርያ ተደርጎ የሚቆጠር የነበረና የኖቤል የሰላም ሽልማት የተሸለመው አብይ አህመድ በቀጣዩ 5 ዓመታት ለድርድር ዝግጁ ያልሆነው መስተዳድሩ አገሪቱን ይበልጥ በዓለም እንድትገለል ሊያደርጋት ይችላል። የጠቅላይ ሚኒስትሩ ገዢው ብልጽግና ፓርቲ ባለፈው የሰኔ ወር በተደረገው ምርጫ ማሸነፉ በ2018 የጀመረውን የለውጥ ሂደት በህዝቡ ቅቡልነት እንዳገኘ ማረጋገጫ መሆኑ ደጋፊዎች ይገልጻሉ። ይሁን እንጂ በሰሜን ኢትዮጵያ የቀጠለውና በ10 ሺዎች የተገደሉበት እንዲሁም በመቶ ሺዎች የሚቆጠሩ ሰዎች ለረሃብ አደጋ የተጋለጡበት ጦርነት የአብይ አህመድ መንግስት አሁንም እየመራው ይገኛል። በትግራይ ያለው የሰብአዊ ቀውስ ወደ ረሃብ እየገባ እንዳለ የተባበሩት መንግስታት ድርጅት በተደጋጋሚ ሲገልጽ ቆይተዋል። የኢትዮጵያ መንግስት አሁንም ቢሆን የሰብአዊ እርዳታ ወደ ትግራይ እንዳይገባ ከልክሎ ይገኛል። ይህንን ተከትሎ ከአሜሪካና ከአውሮፓ መንግስታት ከፍተኛ ውግዘት የደረሰበት የኢትዮጵያ መንግስት ሁኔታውን እንደማሻሻል በሰብአዊ እርዳታ ስራዎች ተሰማርተው የነበሩት 7 የተባበሩት መንግስታት ድርጅት ባለስልጣናት ከአገሪቱ እንዲባረር አድርገዋል። ይህንን ውሳኔ ተከትሎ በትላንትናው ዕለት ጄኔቫ በሚገኘው የተባበሩት መንግስታት ድርጅት ጽሕፈት ቤት የተሰባሰቡት ከ40 በላይ አገራት በጋራ መግለጫ በማውጣት የኢትዮጵያን መንግስት ክፉኛ ኮንነዋል። በዚህ ወቅት የኢትዮጵያ መንግስት በአብዛኛውም አገራት ከፍተኛ ውግዘት እየደረሰበትና በዓለም የተገለለ መንግስት ሆነዋል። ጦርነትም ቀጥለዋል። የአገሪቷ የሰብአዊ ቀውስም እንዲሁ ተባብሶ ቀጥለዋል ይላል የኤኤፍፒ ዘገባ። አሁንም ቲአርቲ ነው የምጋብዛችሁ። አብይ አህመድ ምን አይነት ሰው ነበር? አሁንስ ምንድነው ያለው የሚለው የቲአርቲ ዘገባ ጋብዛችሁ። It was a difficult and controversial first term for Abiy Ahmed, but the Ethiopian Prime Minister has just been sworn in for 5 more years. But arguably his great achievement was a historic peace deal with Eritrea, bringing an end to 2 decades of war. It won him the Nobel Prize in 2019, and as he accepted the award, Abiy spoke of his hatred of conflict. War is the epitome of fail for all involved. I know because I have been there and back. I have seen brothers slaughtering brothers on the battlefield. I have seen older men, women and children trembling in terror under the deadly shower of bullets and artillery shells. You see, I was not only a combatant in war, I was also a witness to its cruelty and what it can do to people. But less than a year after that speech, the Nobel laureate was waging his own war. In November 2020, the Prime Minister launched a military offensive in the northern Tigray region to overthrow the regional ruling party. The government claimed an attack by Tigrayan rebels on an army base forced them into action. But tensions had been simmering for months, and the decision by the Tigrayan People's Liberation Front to hold elections against Abiy's wishes pushed things over the edge. Now, almost a year later, the fighting rages on, and so too does the impact left in its wake. More than 5 million people in northern Ethiopia now need urgent assistance, most in the Tigray region. As of April 2021, at least 1.7 million people have been internally displaced, and more than 350,000 are on the brink of famine.
Well, despite all this, Prime Minister Abiy Ahmed managed to easily secure a second term. His Prosperity Party took 410 out of 436 seats in parliament. But whether the election back in June was free and fair remains up for debate. Several opposition parties say they were the victims of intimidation and harassment, and the U.S. called the vote significantly flawed. Abiy's standing on the international stage has fallen dramatically since coming to power. Once widely praised for ushering in reforms, he's now accused of overseeing human rights abuses, and his government is facing the prospect of U.S. sanctions. His reputation also took another hit with his decision last week to expel 7 UN officials from the country. The Ethiopian government accused them of meddling in internal affairs. The UN says they were delivering life-saving aid. Well, it's been a striking fall from grace for Abiy Ahmed, and despite being inaugurated this week, the Prime Minister has become increasingly isolated. But can he repair his reputation over the next 5 years? እንግዲህ አቢይ አህመድ በዛው ቪዲዮ ጦርነት ሲካሄድ በአይኔ አይቻለው ወንድሙን ሲገድል ትልልቅ ሰዎች ሲገደሉ ቤቶች ሲፈርሱ ሰዎች ሲፈናቀሉ በአይኔ አይቻለው ጦርነት ማለት ሲኦል ማለት ነው እያለ ነው እንግዲህ እዛው ኖርዌይ ሲናገር ነው የሚያቀርቡት ሰዎችም አፋቸው ከፍተው ሲያዩት ይህ በቃ የሰላም ሐዋርያ ነው ብለው አሁን ልክ በ9 ወር ይላል ዛው ዘገባ በ9 ወር ግን አገሪቷን ወደ ጦርነት አስገብቶ አገሪቷ መስቀልቅሏን አወጣ አቢይ አህመድ ስንቱን ነው ያታለለው በዚህ ጊዜ ቲአርቲ እንዳለው እንግዲህ በአለም የተገለለ መሪ ሆነዋል በዚህ ወቅት ምንም እንኳን የሱ ደጋፊዎች ወይንም መንጋዎች ለምሳሌ ቢደግፉትም አቢይ አህመድ በዚህ ወቅት የተገለለ መሪ ነው በአለም ወንጀሉም በእንዲህ አይነት ሁኔታ ነው እየተጋለጠ ያለው በአለም ላይ ሌላ ኤቢሲ ይዞት የወጣው እንዲህ ይላል ሁለተኛ የስልጣን ጊዜው የጀመረው የኢትዮጵያ ጠቅላይ ሚኒስትር ጦርነት ከባድ ዋጋ አስከፍሎናል አለ ይላል ላለፉት 1 ዓመት አካባቢ በከፍተኛ ጦርነት ውስጥ የተዘፈቀችውን አገር እየመራ ያለው አቢይ አህመድ የትግራይ ጦርነት ከፍተኛ ዋጋ አስከፍሎናል ሲል በበዓለ ሲሞቱ ወቅት ተናግረዋል አቢይ አህመድ እንደገለጸው በቅርቡ በኢትዮጵያ የሚመራ ሁሉን አቀፍ አገራዊ ውይይት ለማድረግ በዝግጅት ላይ እንደሆነ አስታውቀዋል ይሁን እንጂ በአቢይ የተገለጸው አገራዊ ውይይት ኢትዮጵያን ወደ አደጋ ያስገባውን የትግራይ ጦርነት ተሳታፊዎች የሚያካትት መሆኑና አለመሆኑ አልተናገረም በበዓለ ሲሞቱ የተገኙት ጥቂት የአፍሪካ መሪዎች በበኩላቸው አገሪቱ ወደ አንድነት እንዲያመጣ አቢይ አህመድን ተማጽነዋል በበዓለ ሲሞቱ የተገኙት የአፍሪካ መሪዎች ባሰሙት ንግግር ኢትዮጵያ ለሰላም ቅድሚያ እንድትሰጥ አሳስበዋል በወቅቱ ከሌላ ጊዜ በበለጠ ዛሬ ኢትዮጵያ ከሰላም ጋር እርቅ ማድረግ አለባት እንደምታደርግ ደግሞ ተስፋ እናደርጋለን ሲሉ የጅቡቲ ፕሬዝዳንት እስማኤል ጊሌ ተናግረዋል የኬንያ ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ኢትዮጵያ እናታችን ነች እናትህ ሰላም ስታጣ ደግሞ ቤተሰቡ በሙሉ ሰላም ያጣል ስለዚህ ኢትዮጵያ ሰላም ማድረግ አለባት ሲሉ ተናግረዋል በዚህ ወቅት ወደ ትግራይ የሚወስዱ መንገዶች በመዘጋታቸው ምክንያት ትግራይ ውስጥ ሰዎች በረሃብ ምክንያት እየሞቱ እንደሆነ የገለጸው የተባበሩት መንግስታት ድርጅት መንገዱ በአስቸኳይ ካልተከፈተ በመቶ ሺዎች የሚቆጠሩ ሰዎች ለሞት አደጋ እንደሚጋለጡ አስጠንቅቀዋል ይሁን እንጂ የአቢይ አህመድ መንግስት ግን አሁንም መንገዱ ዘግቶት ይገኛል ይላል እስኪ አሁን ደግሞ አልጀዚራ ይዞት የወጣው ልክ አቢይ አህመድ የበዓለ ሲሞቱ ቃለ መሐላ በፈጸመበት ቀን 145 ሰዎች በቤኒሻንጉል ጉሙዝ ታፍነው ተወስደዋል ይላል ልጋብዛችሁ ቪዲዮውን Well, Ethiopia's Prime Minister Abiy Ahmed has been sworn in for a second term after he and his party secured a seeming landslide victory in June's elections. He's described the poll as Ethiopia's first attempt at a free and fair vote. The vote, though, was overshadowed by the conflict in Tigray, where hundreds of thousands are currently facing famine. Well, meanwhile, there are also reports of heavy fighting in western Ethiopia between rebel groups and security forces there. It's already displaced thousands of people just since Sunday. And news is now also emerging of a mass kidnapping that took place last month in the same region. እንግዲህ አልጀዚራ እንደዘገበው ልክ በትላንትናው ዕለት 145 ሰዎች በቤኒሻንጉል ጉሙዝ በታጣቂዎች ታፍነው ተወስደዋል ይላል
ይቺ ነች የአብይ አህመድ ኢትዮጵያ ማለት። የአብይ አህመድ ኢትዮጵያ በትግራይ፣ በሰሜን ወሎ፣ በደቡብ ጎንደር፣ በኦሮሚያ፣ በቤኒሻንጉል ጉሙዝ ሰላም የሚባል የለም። አብይ አህመድ 4 ኪሎ አካባቢ ነው ያለው። አብይ አህመድ ሰላም የሚመስለው ያለው እዛው መስቀል አደባባይ ሰዎችን ሰብስቦ ስለጨፈረ ወይም የተለያዩ ዳንኬራዎች ስላደረገ አገር ሰላም አይደለችም ያለችው። በከፍተኛ ሁኔታ በታሪኳ አይታው በማታውቅ ሁኔታ ነው ያለችውና እንዲህ አይነት ነው የአብይ አህመድ ኢትዮጵያ ማለት። ይህ እንደዚህ ያለ ግን አብይ አህመድ አሁን ወደ ጦርነት እየተዘጋጀ ነው ያለው፣ ለሌላ ጦርነት፣ ለሌላ እልቂት። ምክንያቱም እሱ ስልጣኑ ከቀጠለ ሰው ቢያልቅ ምንም ጣጣ የለውም። እስኪ ስካይ ኒውስ ይዞት የወጣው አንድ ዘገባ አለ፣ እሱን ላቀርብላችሁ። እንዲህ ይላል። በሺዎች የሚቆጠሩ የኢትዮጵያ ወታደሮች ወደ ጦርነት ቀጠና እየተመሙ ናቸው። የኢትዮጵያ መሪ አብይ አህመድ ከትግራይ ታጣቂዎች ጋር ለሚያካሂደው አዲስ ፍልሚያ በሺዎች የሚቆጠሩ ወታደሮች ወደ ጦርነት ግንባር እያንቀሳቀሰ ነው። በደሴ ከተማ አካባቢ በሚገኘው መንገድ ላይ ወታደሮች የጫኑ ብዛት ያላቸው መኪኖችና ታንኮች በመንገድ ዳር ላይ ቆመው ተመልክተናል። በአካባቢው ያለው ሁኔታ እንደሚያስረዳው የኢትዮጵያ ወታደሮች ለአዲስ ፍልሚያ እየተዘጋጁ ናቸው። በዛው አካባቢ ያሉት ወታደሮች የተለያዩ ወታደራዊ ልምምድም እያደረጉ ይገኛሉ። አብዛኛዎቹ ወታደሮች ወንዶች ቢሆኑም ጥቂት ሴቶች ወታደሮችም አሉ። አንዳንዶቹ ደግሞ ትናንሽና በጣም ትናንሽ የሆኑ ወታደሮችም አይተናል። ጠላት መቅበር የሚል ትምህርት እየተሰጣቸው ያሉት የኢትዮጵያ ወታደሮች በዚህ ወቅት ከፍተኛ የሆነ ልምምድ እያደረጉ ናቸው ደሴ አካባቢ። በሌላ በኩል በዛው በሰሜን ወሎ አካባቢ ያለውን ህዝብ ሲቪሊያን ህዝብ እየታጠቀም ነው ይላል ስካይ ኒውስ ያወጣው ዘገባ። እንግዲህ የስካይ ኒውስ ጋዜጠኛ ጆን ስፓርክ ወደዛ አካባቢ ተንቀሳቅሶ የእንትን ያለውን ቪዲዮ አጭር ቪዲዮ አለ። የኢትዮጵያ ወታደሮች እየተንቀሳቀሱ እስኪ እሷን ቪዲዮ ጋብዛቸዋለሁ። ከስካይ ኒውስ ያገኘናት አብይ አህመድ አሁንም ለጦርነት እየተዘጋጀ ነው። ያችን ቪዲዮዋን ባልደረባዬ ጋብዛቸዋል። ጦርነቱም እንግዲህ በዚህ ጦርነት ዋጋ አስከፍሎናል ይላል። አሁንም ለአዲስ ፍልሚያ እየተዘጋጀ ነው። ቢሆንም ግን አብይ አህመድ የሚያሸንፈው ኃይል የለም። የትግራይ ኃይል እንደሆነ ሊያሸንፈው አይችልም። ለማንኛውም ቪዲዮውን አይተን እንመለሳለን። We followed the road north through Ethiopia's highlands on the road that leads to Tigray. But the country's maps may need rewriting, for this pockmarked track leads to war. In the region of Amhara, everyone who is able is expected to fight, including middle and high school students who were called up last month. They've joined forces with the National Army in a fight to the death with the rebellious state of Tigray. The two sides massing their forces and trading blows on lands adjacent to the country's central highway. There are thousands of troops in this area, close to the front. Men, women, many of them very young, and it looks like they are preparing for battle. Abiy Ahmed Ali. Further south, in the Ethiopian capital, the country's Prime Minister, Abiy Ahmed, was sworn in for a new 5-year term. He took power as a progressive and award-winning peacemaker, but his premiership has been dogged by war with the party which runs Tigray, the TPLF. Abiy calls them cancer. Their political dispute has shaken the nation, and the evidence was all around. This TPLF tank was taken out by a drone, said these preoccupied Ethiopian soldiers. Our guides from a local militia then took us up a mountain to a village called Uruga and asked us to inspect the damage. The Tigrayans held this place for 3 or 4 days, they said, and incinerated its clinic and grain mill. A local farmer took us for a tour. Why do you think they did that? What do you want to happen to the TPLF? What do you want to happen to the people of Tigray?
ስንት ድንጋይ ቆብናል ስንት ፍየል ስንት ከብት አልቋል ወንድማችን ምተዋል አባቴ ምተዋል ለምን አላለቀው እነሱን ማን ይበገኝሽ ነው የሚፈልግ ነበር የትግራይን ህዝብ አጠፋለሁ ያለ ነው እንግዲህ የአቶ አገኘሁ ተሻገር ልጅ ለማንኛውም አሁን ያየነው ለምሳሌ በስካይ ኒውስ ያየነው ቤቶች ምናምን ፈራርሰው ያየነው የትግራይ ኃይል ነው ያፈረሰው የሚለው ውሸት ነው የትግራይ ኃይል ህዝባዊ ኃይል ነው በተከታታይ ብለናል ሆን ተብሎ ነው የሚሰራ ያለው ድራማ ልክ የትግራይ ኃይል አንድ አካባቢ ይቆጣጠርና ለስትራቴጂ ብሎ ልክ ቦታውን ሲለቅ ወዲያውኑ ፋኖ የተባለውን ሽፍታ መጥቶ ቦታውን ያፈርሰዋል ከዛ የትግራይ ኃይል አፈረሰብ ተብሎ የተለያዩ ፖለቲካ ይሰራበታል ወይ ፕሮፓጋንዳ ይሰራበታል ለማንኛውም የትግራይ ህዝብ የሚጠፋ ህዝብ አይደለም ያገኘው ተሻገር ልጅ እንደዛ ቢልም የትግራይ ህዝብ ማጥፋት አይቻልም የትግራይ ህዝብ እንደነሱ አስተሳሰብ ቢሆን እስካሁን ድረስ መቆየት የማይችል ህዝብ ነው ቢሆንም የትግራይ ህዝብ የሚጠፋ ህዝብ አይደለም ይቀጥላል ጠላቶቹም ያሸንፋል እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀሁትን የሚዲያ ዳሰሳ በዚህ አበቃሁ ከኛ ጋር ቆይታችሁ ስለተከታተላችሁን እናመሰግናለን ከነገ በስቲያ በሌላ ርዕሰ ጉዳይ ወይንም በሌላ አርዕስቶች እንገናኛለን ለዛሬው ከዋሽንግተን ዲሲ ሰላም ደህና ቆዩልን